ቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር፣ የኢትዮጵያ ኢንቨስትመንት ሆልዲንግ፣ ብርሃንና ሰላም ማተሚያ ድርጅት፣ የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በሚስጥራዊ የህትመት ስራ ስመጥር ከሆነው ከጃፓኑ ቶፓን ግራቪቲ ጋር በጋራ በመሆን ነው የህትመት ፋብሪካውን የሚከፍቱት። የፋብሪካውን ግንባታ ለማስጀመርም ከኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በተገኘ ቦታ በለሚ ኢንዱስትሪ ፓርክ የመስረት ድንጋይ ተቀምጧል። ሚስጥራዊ ህትመቱ በሀገር ውስጥ መጀመሩ የሰነዶችን ሚስጥራዊነት ከፍ በማድረግ ለሀገር ደህንነትም የጎላ ሚና እንደሚኖረው የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። ሀገራችን ኢትዮጵያ ለረጅም ጊዜ ከውጭ ሀገራት በሚገቡ ጊዜ ያለፈባቸው የህትመት ቴክኖሎጂዎች እና ሚስጥራዊ ሰነዶች ላይ ተወስና ቆይታለች። ስለዚህ ይሄኛው ያንን ዘርፍ በማዘመን ዲጂታላይዝ በማድረግና የሚስጥራዊነት ደረጃውን በከፍተኛ ደረጃ በማሳደግ የደህንነት ደረጃውን የሚያሳድግ ይሆናል። ተቋሙ ዓለም አቀፍ ደረጃዎችን የሚያሟሉ ጠንካራ የደህንነት ፕሮቶኮሎችን ያካተተ እጅግ የላቀ ቴክኖሎጂ ይኖረዋል። በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን ማይክሮቺፕ ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል። ሚስጥራዊ የህትመት ስራው የኢፓስፖርት የክፍያ ካርዶችንና መታወቂያዎችን የሚያመርት ነው። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ከፓስፖርት ህትመት ጋር በተያያዘ ይነሱ የነበሩ ቅሬታዎችን የሚያስቀርና ፍተሻ ቦታዎች ያጋጥሙ የነበሩ እንግልቶችንም የሚያስቀር እንደሆነ ገልጸዋል። ይህ ፕሮጀክት በሀገራችን ውስጥ ለረጅም ጊዜ የቆየውን የፓስፖርት እጥረት ለመፍታት የደንበኞችን እርካታ ለማሻሻልና የፍተሻ ጣቢያዎች ላይ ይጠፋ የነበረውን ጊዜ ለመቀነስ ከፍተኛ ጠቀሜታ ይኖረዋል። የቶፓን ግራቪቲ ኢትዮጵያ አክሲዮን ማህበር ዋና ስራ አስፈጻሚ ቃል ኪዳን አረጋ የጃፓኑ ቶፓን ግራቪቲ በዓለም በ40 ቦታዎች ከ230 በላይ ኩባንያዎች ያሉት ሲሆን በአፍሪካ የመጀመሪያው የሆነውን የህትመት ፋብሪካ በኢትዮጵያ መክፈቱ የዘርፉን ችግሮች የሚቀርፍ ነው ብለዋል። በዓለም አቀፍ ላይ በ40 ቦታዎች ከ230 በላይ ካምፓኒዎች ያሉትና በገቢም ረገድ በአመት ወደ 14 ቢሊዮን ዶላር ገቢ ያለው ዓለም አቀፍ የጃፓኑ አታሚ የቶፓን ድርጅት ኩባንያ ንብረት ከሆነው ከቶፓን ግራቪቲ ጋር አግባብነት ያለው አብሮ የመስራት ስምምነትን በመፈጸም የተጀመረ ነው። የጃፓኑ ቶፓን ግራቪቲ በሀገር ውስጥ ስራ መጀመሩ የቴክኖሎጂ ሽግግርና የእውቀት ልውውጥ ላይም ለሀገር የሚኖረው ፋይዳ ከፍ ያለ እንደሚሆን ተገልጿል።